ሰላም ጤና ይስጥልኝ እንዴት ናችሁ ያቦጊዳ ቤተሰቦች ቴዲ ነኝ ካቦጊዳ ሚዲያ በዛሬው ፕሮግራማችን እንግዲህ በበርካታ የቻናሌ ተከታዮች ጥያቄ መሰረት የስትሪምያርድን መሰረታዊ መማሪያ ከሃ እስከ ፓ ያለውን ድረስ እንዴት አርገን መጠቀም እንዳለብን በዚህ ቪዲዮ አሳያችኋለሁ ማለት ነው ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ አሁን ወደ ጉዳያችን እንገባለን በርካታ የቻናሌ ተከታዮች እንግዲህ የስትሪምያርድን ቱቶሪያል ስራልን ብለው ጠይቀውኛል ይሄው በእነሱ ጥያቄ መሰረት ዛሬ ፕሮግራሚንግ ይዤላችሁ መጥቻለሁ ብዙዎቻችሁ ታቆታላችሁ ብዬ አስባለሁ ስትሪምያርድ ማለት 1000 ሰብስክራይበር መሙላት ሳይጠበቅብን በዜሮ ሰብስክራይበርም ጭምር YouTube ላይ ላይቭ እንድንገባ የሚያረጋግን ዌብሳይት ሲሆን እጅግ በጣም ብዙ ዩቲዩበሮች ሰዓት ለመሙያነት የሚጠቀሙበት በጣም ወሳኝ ዌብሳይት ነው ማለት ነው። የዚህን ዌብሳይት እንግዲህ መሰረታዊ መማሪያ ከሃ እስከ ፓ ያለውን ዛሬ እንመለከታለን ማለት ነው። በመጀመሪያ እንግዲህ እጅግ በጣም በቀላሉ የከፈታችሁትን የዩቲዩብ ቻናል ኢሜል አድሬስ በመጠቀም ወደ ስትሪምያርድ በቀላሉ መግባት እንችላለን ማለት ነው። ይሄን ለማድረግ እንግዲህ መጀመሪያ ላይ በሞባይል የምትጠቀሙ የቻናል ቤተሰቦች የስልካችሁን Google Chrome ወደ ዲስክቶፕ ሳይት ላይ በማድረግ እጅግ በጣም በቀላሉ ልክ እኔ አሁን ኮምፒውተር ላይ እንደማየው እያያችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ አሁን መጀመሪያ Google ላይ እንገባለን። StreamYard ብለን ሰርች እናደርጋለን ማለት ነው። እንደምታዩት እዚህ ጋር መጀመሪያ ላይ Stream ብዬ ጽፈለት ራሱ ይመጣል። StreamYard.com የሚባል ዌብሳይት ላይ ነው የምንሄደው። ይሄ ዌብሳይት ነው እንጂ አፕሊኬሽን አይደለም። ስለዚህ እዚህ ጋር እንደምትመለከቱት መጀመሪያ ላይ የምትመጣው StreamYard.com ትላለች። ከላይኛውን ወይ ታችኛውን ይፈልጋችሁት መምረጥ እንችላለን። እኔ ከታች ያለውን መርጣለሁ። እዚህ ጋር እንደምትመለከቱት ወደ StreamYard ዌብሳይት በሚገባ አስገብቶኛል። ዌብሳይቱ ይሄን የመሰለ ዌብሳይት ነው። እዚህ ጋር ከላይ እንደምታዩት ጌት ስታርትድ ይላል። ይሄ ለመጀመሪያዎች ነው። ለሌሎች ደግሞ ሎጊን ለማድረግ የፈልጋችሁ ከዚህ በፊት የStreamYard አካውንት የከፈታችሁ ካላችሁ እዚህ ጋር መታችሁ ሎጊን ብላችሁ መግባት ትችላላችሁ። እኛ ግን ዛሬ ጀማሪ ስለሆነን ከሃ እስከ ፓ ስለሆነ ዛሬ ስለ StreamYard የምንማረው እዚህ ጋር መተን get started ምትሏን አንዴ ክሊክ አረጋታለሁ። ከዛ በኋላ እንደምትመረከቱት እጅግ በጣም ቀላል ነው ብያችኋለሁ StreamYard መጀመሪያ የሚጠይቀን እንግዲህ ኢሜል አድሬሳችን ነው። እዚህ ጋር ኢሜል አድሬሳችንን እንሞላለታለን። የጂሜል አካውንታችንን ማለት ነው። ሌላም ኢሜል ከሆነ መሆን ይችላል። ለምሳሌ ከፌስቡክ እና ከተለያዩ ፕላትፎርሞች ጋር ኮኔክት ማድረግ ይቻላል። ግን እኔ ዛሬ ማሳያችሁ የዩቲዩባችንን ነው። ስለዚህ በሚገባ ኢሜል እንሞላለታለሁ። እንደምታዩት እዚህ ጋር get login code ምትላለች። እሷን አንዴ ክሊክ አረጋታለሁ። አሁን እንደምትመለከቱት እዚህ ጋር ኢሜል ሴንት ብሏል። StreamYard የተባለው ዌብሳይት በኢሜል አድሬሳችን ወይም ዩቲዩባችንን በከፈትንበት ወይም ቅድም የሞላነው ኢሜል አድሬሳችን ላይ ኢሜል ተልኮላችኋል ይነላል። ስለዚህ ጂሜላችን ላይ ደግሞ እንገባለን። ቅድም እንዳልኳችሁ ኢሜላችንን ቼክ ማድረግ ይኖርብናል ማለት ነው። እንደምታዩት አሁን በኢሜል ተልኮልኛል። እንደምታዩት StreamYard ልኮልኛል። ያንን ኢሜል ስከፍተው እዚህ ጋር የምትመለከቱትን 6 ዲጂት ቁጥር ልኮልኛል ማለት ነው። ስለዚህ ይሄንን ኮፒ አርጌ ይዘውና ወደ StreamYard ዌብሳይቱ ተመልሼ ቀድም ወደ ነበርንበት እዚህ ጋር መጥቼ ፔስት ለዋለው ወይም አሞለዋለው ማለት ነው። በጣም በቀላሉ። ከዛ በኋላ እንግዲህ እዚች ጋር መጥቼ ሎጊን ምትለዋን ክሊክ አረጋታለሁ። ዋው! በአንድ ስቴፕ እንግዲህ አካውንታችንን ክሬት አድርገናል። እዚህ ጋር እንደምታዩት እንግዲህ ዌልካም ብሎኛል ተቀብሎኛል። እዚህ ጋር የምትመለከቱት እንግዲህ እናንተ በዚህ StreamYard ምንድነው የምትሰሩበት? ስሞል ቢዝነስ ነው? ኤጁኬሽን ነው? ኢንተርፕራይዝ ነው ወይስ ፐርሰናል ዩዝ ነው ይላል። የምትፈልጉትን ትመርጡታላችሁ። ካልፈልጋችሁትም እዚህ ጋር ስኬፕ እንለዋለን። እኔ ለምሳሌ ኤጁኬሽን ስለሆነ ኤጁኬሽን ምትሏ አመጣታለሁ። ከዛ እዚህ ጋር ስኬፕ ምትሏ አመጣታለሁ። አለበለዚያም ደግሞ እዚህ ጋር ኦንዋርድ ሚላለ እሱን እነካዋለሁ ማለት ነው። ክብሯን የቻናል ቤተሰቦች አሁን በሚገባ StreamYard ላይ ገብተናል። አሁን አንድ ነገር ብቻ ነው የሚቀረን። ይሄም ምንድነው? የዩቲዩብ ቻናላችንን ከStreamYard ጋር ሲንክ ማድረግ ወይም ማገናኘት ይኖርብናል ማለት ነው። ይህ StreamYard የተባለው ሰርድ ፓርቲ ዌብሳይት ነው ከዩቲዩብ ጋር አብሮ የሚሰራ። ግን ከዩቲዩብ ህጋዊ ፍቃድ ማግኘት ይኖርብናል ማለት ነው። እዚህ ጋር የምትመለከቷቸው ዌብሳይቶች በStreamYard ላይ ላይቭ መስራት የሚችሉ ዌብሳይቶች ናቸው። ለምሳሌ ፌስቡክ አለ እዚህ ጋር፣ ሊንክድኢን አለ እንደምትመለከቱት፣ ትዊች አለ። ከዛ በኋላ ደግሞ እዚህ ጋር ዩቲዩብ ይገኛል ማለት ነው። ዛሬ እንግዲህ ማሳያችሁ የዩቲዩብን ነው። ከፌስቡክ ጋር ደግሞ እንዴት ስትሪም ማድረግ እንደምንችል ወይም ማልቲካስቲንግ እንዴት መስራት እንደምንችል አሳያችኋለሁ። ማልቲካስቲንግ ማለት አንዴ ላይቭ የገባነው ነገር ዩቲዩብም ፌስቡካችንም ላይ በእኩል ሰዓት እንዲተላለፍ እንዴት ማድረግ እንደምንችል አሳያችኋለሁ ማለት ነው። ስለዚህ ዛሬ ስትሪም ማድረግ የፈለግነው በዩቲዩብ ስለሆነ እዚህ ጋር መጥቼ ዩቲዩብ ቻናል ምትሏን አንዴ ክሊክ አረጋታለሁ።
እንደምትመለከቱት እንግዲህ እዚህ ጋር ሎጊን ያረኳቸውን ኢሜል አድሬሶችና የዩቲዩብ ቻናሎች እንዳላመጣልኝ ስለዚህ እኔ ማድረግ የፈለኩት እዚህ ጋር እልልታ ሚዲያ በተባለው የዩቲዩብ ቻናል ስለሆነ እዚህ ጋር መጥቼ ያንን የዩቲዩብ ቻናል ያለበትን ኢሜል አድሬስ እመርጥለታለሁ ማለት ነው። እንደምትመለከቱት እንግዲህ አንድ ወሳኝ ቦታ ተከፍቶልናል። ይሄ ቦታ ምንድነው? ስትሪምያርድ የተባለው ዌብሳይት ይሄንን የዩቲዩብ ቻናልን ወይም የጎግል አካውንትን አክሰስ እንዲያደርግ ትፈቅድለታለህ ወይ ነሚለኝ። ስለዚህ እዚች ጋር መጥቼ አለው ምትሏን አንዴ ክሊክ አረጋታለሁ። እንደምትመለከቱት አለው ምትሏን ክሊክ ሳረጋት እጅግ በጣም በቀላሉ ኮኔክት ሆነልኝ ማለት ነው። እንደምታዩታውን በሚገባ ኮኔክት አድርጌያለሁ። አሁን እንግዲህ ኮኔክት ካደረግነው በኋላ እንዴት አርገን ነው ላይቭ መግባት የምንችለው? ሰዎችን እንዴት ነው ኢንቫይት አርገን እንግዶችን ወደኛ ስትሪም ወይም ወደኛ ስርጭት መክተት የምንችለው የሚሉትን ነገሮች አሁን አሳያችኋለሁ። የመጀመሪያው እንግዲህ እዚህ ጋር ብሮድካስትስ ሚላለ ከታች ደግሞ ዴስቲኔሽንስ ሚላለ። እንደምታዩት ዴስቲኔሽንስ ማለት መዳረሻ ማለት ነው። ይሄ ቪዲዮ የት ላይ ነው ስትሪም እንዲደረግላችሁ የፈለጋችሁት? YouTube ላይ ነው? Twitch ላይ ነው? Facebook ላይ ነው? ምንድን ላይ ነው ይላል። ስለዚህ እዚህ ጋር መተን ዴስቲኔሽናችንን የምንመርጥበት ቦታ ነው። እንደምታዩት እንግዲህ ከYouTube ህጋዊ ፍቃድ ስለሰጠሁት እዚህ ጋር አውቶማቲካሊ የYouTube ቻናሌ ኮኔክት ሆኗል። ሌላ ወደ Facebookም ከፈለኩኝ እዚህ ጋር መጥቼ አድ ኤዴስቲኔሽን ምትሏን ክሊክ ሳረጋት Facebook, Twitch እና የተለያዩ ሶሻል ሚዲያዎች መጥልኛል የምፈልገውን እመርጣለሁ ማለት ነው። ዛሬ ግን እኔ ማሳያችሁ የYouTube ስለሆነ እዚህ ጋር መጣችሁ የYouTube ቻናላችሁ ኮኔክት እንደሆነ ማየት ይኖርባችኋል ማለት ነው። ስለዚህ አሁን እንዴት ነው ላይቭን ክሬት ማድረግ የምንችለው የሚለውን ደግሞ እንመልከት። እዚህ ጋር ብሮድካስትስ የሚለው ቦታ ጋር እንመጣና እዚህ ጋር እንደምትመለከቱት create a broadcast ሚላለ እጅግ በጣም በቀላሉ እሷን አንዴ ክሊክ እናረጋታለን። እንደምታዩት ሁለት አይነት አማራጮች ይመጥሉናል። የመጀመሪያው እንግዲህ new broadcast ነው ወይም አዲስ ላይቭ ለመግባት ነው። እዚህ ጋር እንደምትመለከቱት ደግሞ use pre-recorded video ይላል። ወሳኝ ሴቲንግ ነው ይሄም በሌላ ጊዜ አሳያችኋለሁ። ዛሬ ግን እንዴት አድርገን ላይቭ መግባት እንደምንችልና እንዴት ከሰዎች ጋር መወያየት እንደምንችል ሰዎችን እንዴት መጋበዝ እንደምንችል አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር መጥቼ new broadcasts ምትለዋን ክሊክ አረጋታለሁ። ከዛ በኋላ መዳረሻው የት ነው ይለኛል። እዚህ ጋር እንደምታዩት እዚህ ጋር የYouTube ቻናል ያለች እሷን አንዴ ክሊክ አረጋታለሁ። እንደምታዩት እሱን ክሊክ ሳረገው በሚገባ ሴቲንጎቹ ይከፈቱልኛል። እዚህ ጋር እንግዲህ ርዕስ ምን ሰጥበት ቦታ ነው። የመጀመሪያው የስትሪማችን ወይም የቀጥታ ስርጭታችን የቪዲዮ ታይትል ወይም ርዕሱ ምንድነው ይላል። ለምሳሌ እኔ ቴዲ ልበለው ዝም ብዬ የሙከራ ስርጭቱ ቴዲ ብየዋለሁ። ዲስክሪፕሽን ከፈለጋችሁትም የፈለጋችሁትን መጻፍ ትችላላችሁ። ለምሳሌ እኔ ሄሎ ብየዋለሁ እናንተም የፈለጋችሁትን መጻፍ ትችላላችሁ ማለት ነው። ትንሽ ወደ ታች ዝቅ እናረጋውና እዚህ ጋር ፕራይቬሲ የሚል ሴቲንግ አለ። እዚህ ጋር ብዙዎቻችሁ ታቆታላችሁ ብዬ አስባለሁ። ፐብሊክ አንሊስትድና ፕራይቬት የሚል አለ። በቀጥታ ወደ ላይቭ መውጣት ከፈለጋችሁ ፐብሊክ ታረጋግታላችሁ። አለበለዚያ ደግሞ ትንሽ ቆይታችሁ ተረጋግታችሁ እንግዶችን ጋብዛችሁ መግባት ከፈለጋችሁ ደግሞ አንሊስትድ ወይም ፕራይቬት የሚል ላይ ታረጋግታላችሁ። ለጊዜው እኔ አንሊስትድ ሚለው ላይ ላድርገው። ቀጥሎ ደግሞ እዚች ጋር ስኬጁልድ ማድረግ ከፈልጋችሁ ወይም ደግሞ ለምሳሌ አሁን ያለንበት ሰዓት 2 ሰዓት ከሆነ 9 ሰዓት ላይ ከሆነ ላይቭ መግባት ፈልጋችሁት ስኬጁል ማድረግ ወይም ቀጠሮ ማስያዝ ወይም ፕሮግራም ማድረግ ይቻላል ማለት ነው። ስለዚህ ስኬጁል ምትሉ አንተ ነኳታላችሁ። ከዛ በኋላ እዚህ ጋር ተምኔል መጨመር ትችላላችሁ። እዚህ ጋር እንደምታዩት አፕሎድ ተምኔል ኢሜጅ ይላል። የምፈልጉትን ተምኔል እዚህ ጋር መጨመር ትችላላችሁ። እኔ ግን ዛሬ እዚህ ጋር ስለሆነ መግባት ፈልኩት ይሄንን ስኬጁልድ ምትሏን አጠፋታለሁ ማለት ነው። ስለዚህ ተወርታች ዝቅ አረጋለሁ። እዚህ ጋር እንደምታዩት የመጨረሻው ስቴፕ create broadcast ምትሏነች ማለት ነው። ስለዚህ አንሊስት ዳርጊዋለሁ። አሁንም እኔ ብቻ ነኝ የማየው እንግዶቼን እስከምጋብዝ ድረስ ነው። ዳይሬክት መግባት ከፈለኩ ግን እዚህ ጋር መጥቼ ፐብሊክ ምትሏን እመርጣታለሁ ማለት ነው። ስለዚህ እኔ አንሊስት ዳርጊዋለሁ። ከዛ በኋላ እዚህ ጋር መጥቼ create broadcast ምትሏን አንዴ ክሊክ አረጋታለሁ ማለት ነው። ክብሯን የቻናል ቤተሰቦች ይሄ ቦታ እጅግ በጣም ወሳኝ የሆነ ቦታ ነው። እንግዲህ ብዙዎቻችሁ እንደምታውቁት ስትሪምያርድ ለመጠቀም ማይክሮፎኑን ካሜራውን አክሰስ ማድረግ አለበት። ምክንያቱም ድምጻችን ለመሰማት የግድ የስልካችንን ወይም ደግሞ የኮምፒውተራችንን የማይክሮፎን ሲስተም ወይም የማይክሮፎኑን ዲቫይሱን ኮኔክት ማድረግ አለብን። በቪዲዮ መታየት ከፈለግን ደግሞ የግድ የስልካችንን ካሜራ ወይም ደግሞ የኮምፒውተራችንን ካሜራ አክሰስ ማድረግ ወይም ፍቃድ መስጠት ይኖርብናል ማለት ነው። ስለዚህ እዚች ጋር መጥቼ አሎ ማይክ ኤንድ ካሜራ አክሰስ ምትላለች በሰማያዊ ያለችዋን አንድ እሷን ክሊክ አረጋታለሁ። እንደምታዩት እዚህ ጋር እየጠየቀኝ ነው አሎ ማድረግ ትፈልጋለህ ይለኛል። የስ እዚች ጋር አሎ ምትሏን
ክሊክ አርጋታለሁ ማለት ነው። ስለዚህ ለስትሪምያርድ ለተባለው ዌብሳይት ካሜራዬንና ማይክሮፎኔን ፍቃድ ሰጥቻለሁ እንዲጠቀም ማለት ነው። እንደምታዩት አሁን በሚገባ ወደምንፈልገው ቦታ ጋር መተናል። እዚህ ጋር ምን እንግዲህ እንደምትመለከቱት ሴቲንጎች አሉት። እዚህ ጋር ሚዩት ሚላለ ማይክሮፎናችንን ድምጹ እንዳይሰማ ሚዩት ማድረግ እንችላለን። እዚህ ጋር ደግሞ ካሜራችንን ኦፍ ማድረግ እንችላለን። እንደምታዩት አሁን እኔ ካሜራ እዚህ ጋር ኮኔክት አላረኩም። ስለዚህ እዚች ጋር ማይኳን አንሚዩት ምትሏን ስናረጋት እዚህ ጋር እንደምታዩት ቼክ ማድረግ ቻላችሁ። ለምሳሌ የድምጹ ምልክት ይታያችኋል ብዬ አስባለሁ። በቀይ ወደ ላይ ወደ ታች የሚለው ዌቭፎርሙ ሄሎ ሄሎ ቼክ። እንደምታዩት አሁን ማይክሮፎኔ በሚገባ ይሰራል። ስለዚህ ላይቭ ላይ ስገባ ድምጼ አይሰማም አይሉኝም ሰዎች ማለት ነው። ምክንያቱም በሚገባ ላይቭውን ከመግባቴ በፊት ማይክሮፎኔ እንደሚሰራ ቼክ አድርጌያለሁ ማለት ነው። ስለዚህ አሁን በሚታዩት ካሜራ ካላችሁ ደግሞ በካሜራ መውጣቱን ከፈለጋችሁ እዚች ጋር ስታርት ካም የምትለዋን ክሊክ ሳረጋት ካሜራው አውቶማቲካሊ እዚህ ጋር ፎቶዬ ይመጣል ማለት ነው። ሌላው ደግሞ እዚህ ጋር የቻናላችሁን አቫተር ወይም ደግሞ እዚህ ጋር ፕሮፋይል ፒክቸራችሁን መጨመር ትችላላችሁ። እዚህ ጋር መታችሁ ኤዲት አቫተር ምትለዋን ክሊክ ስናረጋት የራሳችንን ፎቶ መጨመር ከፈለግን ወይም ሎጎአችንን መጨመር ከፈለግን እዚህ ጋር መተን የሲደመር ምልክት ያለችባትን አንዴ ክሊክ አረጋታለሁ። ከዛ በኋላ ይሄ ከፈትልናል። ከኮምፒውተራችን ወይም ከስልካችን ላይ የምንፈልገውን ሎጎ ወይም ደግሞ ፎቶአችንን ተጠቀማለን። ለምሳሌ ነው ይሄ ልጠቀመው። እዚህ ጋር አችን ሴሌክት ካረኳት በኋላ ኦፕን ልዋለው ማለት ነው። እንደምታዩት ሳይዙን አጀስት አድርጌልኛል። ሳይዙን እንደምፈልገው እንደዚህ አድርጌ አጀስት አረጋዋለሁ። ከዛ በኋላ እዚች ጋር መጥቼ አፕላይ ምትለዋን አንዴ ክሊክ አረጋታለሁ። እንደምታዩት አሁን በሚገባ ሎድ ያረጋልኝ ነው። ዋው! እንደምታዩት አሁን ፕሮፋይል ፒክቸሬ ወይም ደግሞ ሎጎዬ በሚገባ አስገብቻለሁ ማለት ነው። እዚህ ጋር ደግሞ አንድ ሴቲንግ ትቀረናለች። እዚህ ጋር ዲስፕሌይ ኔም ይላል። ይሄን ላይቭ ስትገቡ የእናንተ ስማችሁ ምን ይሁን ነው የሚለው። ከፈለጋችሁ የቻናላችሁን ስም መጠቀም ትችላላችሁ፣ ካልፈለጋችሁ ደግሞ የፈለጋችሁትን ማለት ነው። እዚህ ጋር ቴዲ ብዬ ልጻፍለት። ለምሳሌ እኔ ቴዲ ብዬ ልታለው። ስለዚህ አሁን ሁሉንም በሚገባ አስገብቻለሁ። ከዛ በኋላ እዚች ጋር ከታች መጣና ኢንተር ስቱዲዮ የምትለዋን አንዴ ክሊክ አረጋታለሁ ማለት ነው። ክብሯን የቻናል ቤተሰቦች እንደምትመለከቱት አሁን በሚገባ ስትሪምያርድ ላይ ገብቻለሁ ማለት ነው። ግን አንድ ነገር ብቻ ይቀረናል። ይሄ ምንድነው? እንግዶችን መጋበዝና እኛም ወደ ላይቭ እንዴት መግባት እንደምንችል ደግሞ አሁን አሳያችኋለሁ። እዚች ጋር የምትመጣላችሁ ነገር ኤክስ አርገን ዘጋታለን፣ መማሪያ ስለሆነች ማለት ነው። እዚህ ጋር እንደምትመለከቱት የስትሪሞቹ ወይም እንግዶቻችንን ስንጋብዝ እዚህ ቦታ ላይ ነው የሚመጡት። እዚህ ጋር እንደምትመለከቱት ቴዲ ሚል አለ፣ እኔ አለሁኝ። ስለዚህ እዚች ጋር ክሊክ ሳላረግበት እንደዚህ አድርጌ ስጠጋው እንደምታዩት አድ ቱ ስትሪም የምትላለች እሷን አንዴ ክሊክ አረጋታለሁ። እንደምታዩት አሁን በሚገባ ስትሪም ውስጥ ወይም የቀጥታ ስርጭት ውስጥ ገብቻለሁ። ድምጼ የሚሰማል። እንደምታዩት እንቅስቃሴው መሀል ላይ ያለው የምትመለከቱት እንቅስቃሴ ድምጼን በትክክል እየሰራ እንደሆነ የሚያሳየኝ ኢንዲኬተር ወይም መጠቆሚያ ነው ማለት ነው። እስቲ አሁን ደግሞ እንግዶችን እንዴት ነው ኢንቫይት የምናደርገው? እንግዶችን እንዴት ነው የምንጋብዘው? እንዴት ነውስ ሌአውታችንን የምናስተካክለው የሚሉትን ነገሮች አሁን እንመለከታለን። እዚች ጋ ከታች እንደምትመለከቱት እንግዲህ ኢንቫይት ምትላለች። ኢንቫይት ምትሏን አንዴ ክሊክ አረጋታለሁ። ከዛ በኋላ ይሄ ነገር ይከፈትልኛል። እዚህ ጋር እንደምታዩት ኮፒ ቱ ክሊፕቦርድ የሚላለ እዚች ጋር ኮፒ አድርጌ መያዝ እችላለሁ። ከፈለግኩ ደግሞ ይሄን እዚህ ጋር ያለው ጽሁፍ እንዳለ ኮፒ አድርጌ ይዘዋለሁ ማለት ነው። እንደምትመለከቱት በሚገባ ኮፒ አድርጌ ይዤዋለሁ። ስለዚህ ይሄንን በቴሌግራም በኢንስታግራም በፈለጋችሁት የተለያዩ ሶሻል ሚዲያዎች ይሄንን ሊንክ እንዲገባላችሁ ወይም እንግዳችሁ እንዲሆን የምትፈልጉት ሰው ትልኩለታላችሁ፣ የኮሜንት ቦታውን ጨምሮ ማለት ነው። እዚህ ጋር እንደምታዩት ኮሜንት የሚላለ እንደምታዩት ዝች ጋ ኮሜንት የምትለዋን ከላይ ያለችዋን ከነካናት በኋላ ዝች ጋ የኮሜንት ቦታው ላይ መጥቼ ፔስት አረገዋለሁ። ከዛ በኋላ ቻት የምትለዋን ክሊክ ሳረጋት እንደምታዩት እዚህ ጋር በሚገባ አስቀምጦልኛል። ሰዎች ይሄንን ሊንክ እየነኩ ይመጣሉ ማለት ነው። እስቲ አሁን ደግሞ እኔ በአቡጊዳ ሚዲያ ኢሜል አድሬስ እዚህ ጋር እንግዳ ሆኜ ለመምጣት ይሄንን ከላይ ያስቀመጥኩትን ሊንክ ተጭኜ እንዴት እንደምመጣ ደግሞ አሳያችኋለሁ። ለምሳሌ ይሄንን ሊንክ እስቲ በቴሌግራም ልላክለት ለአንድ ወዳጄ ወይም ለምፈልገው ሰው፣ ላይቭ መግባት ለሚፈልግ ሰው በቴሌግራም እንደምታዩት እዚህ ጋር ሊንኩን ኮፒ ብየዋለሁ። እዚህ ጋር መጥቼ ልላክለት ሳይሆን ለምሳሌ ላኩለት ለምፈልገው ሰው ወይም ኢንቫይት ላረኩት ሰው ለምሳሌ አሁን ሊንኩ ደርሶኛል። እስቲ ክሊክ ላርገውና ልግባ። እስቲ ቆይ አሁን እዚህ ከታች እንደምትመለከቱት እንግዲህ ከላይ ያስቀመጥኩትን ሊንክ ወይም ደግሞ ኢንቫይት ሊንኩን ተጭኖ አቡጊዳ ሚዲያ መጥቷል ማለት ነው። ስለዚህ ወደ ስክሪኑ ወይም ደግሞ ወደ ስትሪሙ ማስገባት ከፈለግን እዚች ጋር መተን አርቱ ስትሪም ምትለዋን እነካታለን። እንደምታዩት አሁን በሚገባ ወደ ስትሪሙ ገብቷል። እንደዚህ አድርገን 6 ሰዎችን ማስገባት እንችላለን። ሰውየው ማስወጣት ከፈለግን ወይም ደግሞ ራሱ መውጣት ከፈለገ እዚች ጋር መታችሁ የምትመለከታትን ሪሙቭ ምትል ትመጣላችኋለች። ሪሙቭ ምትለዋን አንዴ ክሊክ ስናደርጋት ከስትሪሙ ይወጣል ማለት ነው። ክብሯን የቻናል ቤተሰቦች አሁን እንግዲህ እንደዚህ አድርገን እንግዶች
እንግዶቻችንን ከጋበዝን በኋላ ወይም ደግሞ ላይቭ ከገባን በኋላ ቆነም እንግዶችን እንጋብዘው በእንደዚህ አይነት መንገድ እንግዶቻችንን እንጋብዛለን። አሁን የሚቀረን አንድ ነገር ብቻ ነው እሱ ምንድነው? እዚች ጋር መተን ከላይ ኤዲት ምትሏን አንዴ ክሊክ እናረጋትና የቀድሙ ዲያሎግ ቦክሶች ከፈትሉናል። እዚህ ጋር እንደምታዩት አሊስትድ ነው አለ ቀድም ያረግነው። አሁን ያረግነውን አክቲቪቲ በሙሉ ማንንም ሰው አላየው። ስለዚህ እዚች ጋር መተን ፐብሊክ ምትሏ ላይ እናረጋታለን ማለት ነው። ፐብሊክ ምትሏን አንዴ ክሊክ አረጋታለሁ። እንደምታዩት አሁን በሚገባ ፐብሊክ አርጌዋለሁ። ከዛ በኋላ እዚች ጋር መጥቼ ሴቭ አረጋዋለሁ። አሁንም ስቲል ፐብሊክ አልሆነም ወይም ሁሉም ሰው አያየውም፣ እኔ ብቻ ነኝ የማየው። ሁሉም ሰው እንዲያየው ምን ማድረግ ይኖርብኛል? እዚህ ከላይ እንደምትመለከቷት ጎ ላይቭ ምትላለች፣ እሷን አንዴ ክሊክ አረጋታለሁ። ከዛ በኋላ እንደምትመለከቱት እዚች ጋር ጎ ላይቭ ምትል በድጋሚ ምትመጣለች፣ እሷን አንዴ ክሊክ አረጋታለሁ። ክብሯን የቻናሌ ቤተሰቦች፣ አሁን እንደምትመለከቱት በሚገባ ላይቭ ሆኛለሁ ማለት ነው። እዚህም ከላይ ሴኮንዶች ይቆጥሩ ጀምሯል፣ ላይቭ ይላል እንደምታዩት ከላይ። ስለዚህ በዚህ አይነት መንገድ እንግዶቻችንን እየጋበዝን እዚህ ጋር ኮሜንት እያነበብን እንደዚሁም ደግሞ እዚህ ጋር እንደምትመለከቱት ባነር፣ ብራንዲንግ እና ቻት ምናምን የሚሉ አሉ። እነዚህን ነገሮች ደግሞ እንዴት በፕሮፌሽናል መንገድ ወይም በአድቫንስ ደረጃ እንዴት መጠቀም እንደምንችል የዚህን ቪዲዮ ፓርት 2 ሰራላችኋለሁ። መሰረታዊው ግን ላይቭ ላይ ለመግቢያ ወሳኝ የሆኑት ነገሮች አሁን በዛሬው ቪዲዮ ያሳያችሁ ናቸው። ከዛ እንደዚህ ከተወያየን በኋላ ፕሮግራማችንን ስንጨርስ ወይም ከላይቭ መውጣት ስንፈልግ እዚህ ከላይ እንደምትመለከቷት ኢንድ ብሮድካስት ምትላለች፣ እሷን አንዴ ክሊክ አረጋታለሁ። ከዛ እርግጠኛ ነው ወይ ብሮድካስቱን ኢንድ ማድረግ ትፈልጋለሁ ይለኛል። እዚች ጋር መጥቼ ኢንድ ብሮድካስት ምትሏን በድጋሚ ነካታለሁ ማለት ነው። አሁን እንደምትመለከቱት በሚገባ ብሮድካስቱ አልቆልኛል። እዚች ጋር የኤክስ ምልክቷን ነካታለሁ። ስለዚህ በሚገባ አልቋል ማለት ነው። በዚህ አይነት መንገድ እጅግ በጣም በቀላሉ ስትሪምያርድ ላይ ላይቭ በመግባት ሰዓታችሁን መሙላት ትችላላችሁ። የተለያዩ ውይይቶችን እንግዶችን በመጋበዝ መወያየት ትችላላችሁ ማለት ነው። የዛሬው ቪዲዮአችን እንደሚጠቅማችሁ እጅግ በጣም እርግጠኛ ነኝ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ይሄንን ቪዲዮ ላይክ ማድረጉት። በሚቀጥለው ፕሮግራሜ እስከምንገናኝ ድረስ ቸር ያቆየን።